ከዛም በኋላ እንደዚህ ልጅ መጥቶ ነበር ሰላም በር ትምርት ቢጀርባ ተጠሎ የተገኘ ምናምን አለ ግቡና አይታል ሳይል ለማቢ አንተ በደንብ ታስተውሰው እንዴ እንዴት ነው ማለስተውሰው ከዛም በኋላ ገብተን እንዴ ወይ ቆይ እሱ ልጅ ሰላም በር ትምርት ቢጀርባ ተጠሎ የተገኘው ልጅ ነው አይደል አለኝ አዎ ፖሊሶች ይዘው ተመጡት አዎ እሱኮ ወይዘሮ ዝናሽ ላይ ያሳድጉት ወስደዋል አለኝ ምንም ማለትም ምንም ባለው ያቀረረኝ ሚሊዮን አብይ ማለትም የክብር ጠቅላይ ሚኒስትራችን ዶክተር አብይ ሊያሳድጉ እንደ ልጃቸው ነው አይቶ ሊያሳድጉት ወሰዱት ልጅ ልደት ላይ ቢገኝ እንደገና ደግሞ ልደቱም ናሴ 20 በለቱ ቢከበርለት እጅግ በጣም ደስ ይለኛል በተረፈ አብይ ሚሊዮን አብይ እንኳን ተወለድክ አንተ ታመረኛ ልጅ ነህ ትንቢቱም ምናልባት ባንተ ይሆናል የሚፈጸመው ብዬ ነው እኔም ሰላም ጤና ይስጥልን እንደምናላችሁ የኢትዮ ኢንፎ ሚዲያ ተከታታዮች ሁላችሁም በእያላችሁበት ሰላምታችን ይድረሳችሁ ባለፈው ጥር አካባቢ የጠቅላይ ሚኒስትር አብይ አህመድ ባለቤት የሆኑ ቀዳማዊ መቤት ዝናሽ ታያቸው ልጅ በማደጎ ወስደው ነበር ተጥሎ የተገኘ አንድ ኢትዮጵያዊ ልጅ በማደጎ ወስደው ሊያሳድጉ እንደነበርና ዜናውን በተለያዩ አውታሮች ተወርቶ እጅግ በጣም ደስ የሚል ዜና ተብሎ ብዙ ሰው ሲቀባበለው ታስታውሳላችሁና ስለዚህ ልጅ ተጥሎ ስለተገኘው ልጅ በርግጥ ምንም የሚታወቅ ነገር የለም በወቅቱም ብዙም የተወራ ነገር የለምና አሁን የሚገርመው ምንድነው አንድ ግለሰብ ተዋናይ ሳጅን መኮንን ንጉሴ የሚባል ሰው ነበረ ይሄን ልጅ ያገኘው እና እሱ አቢ ያለ ነው የሚጠራው በዛን ጊዜ ስምም አላወጣለትም ነበረ እንደገናም ታሪኩ እጅግ የሚገርም ነው ይሄንን ያወጡት ጉንጉን ሬዲዮ ሾው ነው Facebook ላይም ፔጅ አላቸው አሃዱ ሬዲዮ ላይም ፕሮግራም አላቸው እነዚህ ይሄ የጉንጉን ሬዲዮ እንዲሁም YouTube ቻናል አላቸው እዛ YouTube ቻናል ላይ ነው ያገኘሁትና በጣም ብዙ ሰው አላየው ማለት ያው መደመጥ ያለበት ታሪክ ነው እና ተዋናይ ሳጅን መኮንን ያለውን ሁኔታ እንዳለ እንዴት በሚገርም ሁኔታ አስቀምጦታል እንዴት እንዳገኘው ያገኘበትን ሰዓት ሆስፒታል ወስዶት ምን እንደተደረገ ይሄኩኝና ነርሶቹን ከመቀሰቀስ ብዬ እስከ አንድ ሰዓት ተበቀቀው ሲነሱ ዴ አንተ ልጅ ሳይሆን አይቀርም ማለት ነርሷ ባረገው አልኳት ከሰን ሁለት ሆስፒታል ነው ወሰደው ፖሊስ ጣቢያ ወስዶታል እንደገና ወረዳም ክፍለ ከተማም እሱን የራሱ ልጅ ለማድረግ ሲንከራተት እንደነበረና ያለውን ሁኔታ ሁላ እንደው በዛ ሰዓት ላይ 8 ሰዓት ሲገባ ስለአቢ ሁኔታ ፎቶ አንስቼ የነበረውን ፎቶ ጽፌ ፖስት አድርጌ ነበር እና እንደዚህ ወድቆ አግኝተን ወደ ጤና ጣቢያ ወስደናል ጧት ያለበትን ሁኔታ ደግሞ አሳውቃቸዋለሁ ገንዘብም ሁሉ በቃ በክፍለ ከተማ ሄዶ እሱን ማደጎ መውሰድ ፈልጋለሁ ብሎ የማደጎ ለመውሰድ ካሉት ማማላት ከነበረበት ነገሮች ውስጥ ያው የወርደሞዙም የሚበቃል እንዳልነበርና ቀጥተኛ ገመተ ቢሆን እንድትወስደው እናደርግ ነበር እዛ ግን ከገባ በኋላና ፖሊስ ጉዳዩን ከያዘው በኋላ ከበዛ ይገባል ከገባ በኋላ ደግሞ ይሄንን መወሰን የሚችሉት ክፍለ ከተማ ነው አሉ ለከተማ ሲሄድ ደግሞ አንደኛ የ5000 ብር ደሞዝተኛ መሆን አለበት ሁለተኛ 5000 ብር ደሞዝተኛ ከይሄ ከሚኖርበት ወይ ደግሞ ለቤት ክራይ ከሚከፍለው ውጪ ምናው ህጉን ነገሩኝ ህጉ ትንሽ ያኔ ቢሎ 5000 አይሞላም የኔና የፋዘር ጥሮታም አይሞላም እንኳን እኔ ብቻ ብቻ እነዛን ነገሮች አይቶ መጨረሻ ላይ ያው የዶክተር አብይ ወይ ደግሞ የዶክተር አብይ ልጅ እንደሆነ የወይዘሮ ዝናሽ ታያቸው በማደጎ እንደወሰዱት እንደሰማ ከዛም በኋላ እንደዚህ ልጅ መጥቶ ነበር ሰላም በር ትምርት ቤት ጀርባ ተጠሎ የተገኘ ምናምን አለ ግቡና አይታል ሳይል ለማቢ አንተ በደንብ ታስተውሰው እንዴ እንዴት ነው ማለስተውሰው ከዛም በኋላ ገብተን እንዴ ወይ እሱ ልጅ ሰላም በር ትምህርት ቤት ጀርባ ተጥሎ የተገኘው ልጅ ነው አይደል አለኝ አዎ ፖሊሶች ይዘው ተመጡት አዎ እሱኮ ወይዘሮ ዝናሽ ላይ ያሳድጉት ወስደዋል አለኝ ምንም ማለትም እኔም ባለው ያቀረረኝ ነገር ግን ይህንን ነገር እነሱ የሚያውቁ እንደማይመስለው ስለ ልጁ ታሪክ
አቢ ነው የሚለው እሱ ያው የኡነት አሁን በሆኑ ሰዓት ያለው ስሙ ሚሊዮን ነው ሚሊዮን አብይ አህመድ ነው የሚባለው ልጁ አንድ ልጁ ወንድ ነው ሚሊዮን እንዴት እንደተገኘ እንግዲህ እኔ ነኝ ያገኘሁት ይሄንንም ነገር እንደው ጠቅላይ ሚኒስትሩ ጆሮ ቢደርስ ልጁ የሚሊዮን ልደት ሐምሌ ነሐሴ 20 እንደሆነ ነሐሴ 20 እንደሆነ እንዲያቁና በዛም ለት እንዲከበርለት ሲከበርለትም ደግሞ እኔ በዛ ልደት ላይ እንድገኝ እንድጋበዝ ባካችሁ ብሎ ይሄንን ነገር ብዙ እንደው እንዲወራ እንዲዳረስ ጠቅላይ ሚኒስትር ቢሮ የቃዳማይ መቤት ጆሮ ድረስ እንዲደርስ እንደሚፈልግ አውጥቶት ነበርና ታሪኩን አይተነው እንደው መደመጥ ያለበት ታሪክ ብለን ነው ስላሰብን ነው ሰለሱ ምናወራው ጉንጉን ሬዲዮን ይሄንን ታሪክ ሙሉ እንድናወጣላችሁ ጠይቀናቸው ያው ስላልመለስ አልሰጡንም ያው እሺ ሊሉን ይችላሉ በርግጥ ግን ያው እንግዲህ እነሱ ላይ ገብታችሁ ማየት ትችላላችሁ በቂ የተባለ ሰው እኛ ሙሉን አናወጣባቸውም የነሱ ስራ የነሱ ልፋት ስለሆነ እነሱ ቻናል ላይ ገብታችሁ ያንን ማየት ትችላላችሁ ሙሉን ቃለ መጠይቅ ረጅምም አይደለም ወደ 13 14 ደቂቃ ነው ብዙም እንትን አይፈጅም እና ግን ታሪኩ እጅግ የሚመስጥ የልጁም እንደው ረህራሄ እንደዚሁ በተፈጥሮ አንዳንዱ እንደው ያባትነት ነገር የተሰጠዋልና ያንን ያባትነት ረህራሄን የምታዩበት ልጅ ነው እንደው ካነጋገሩም እንደው ልጁን የወለደውም ነው የሚመስለው ሲናገር እንደው የናፈቀውም ይመስላል እንዲያየውም ይፈልጋል እንዳገኘሁትም እንዲያቅ ይፈል እንደ እሱም እንዳገኘው ዕውቅና እንዲሰጠውም ይፈልጋል እና ልደቱም እንዲከበር ይፈልጋልና የሆነ ልብ የሚያሞቅ ታሪክ ነው ብዙ ሰው የሚያቅ አይመስለንም እሱም ብዙ ሰው ስለማያቀው ነው ይሄ ታሪክ እንዲወራ እየፈለገ ያለውና ሚሊዮን አብይ ማለትም የኮብሩ ተክላይ ሚኒስትራችን ዶክተር አብይ ሊያሳድጉ እንደ ልጃቸው ነው አይቶ ሊያሳድጉት የወሰዱት ልጅ ልደት ላይ ቢገኝ እንደገና ደግሞ ልደቱም ነሐሴ 20 በለቱ ቢከበርለት እጅግ በጣም ደስ ይለኛል በዚህ አጋጣሚ አሁን ደግመዋለሁ እኔ ተዋናይ ሳጅን መኮንን ነኝ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ህፃኑ ሚሊዮን አብይ ወይም አቢ በአንድ ወር ነው የተወለደው እና ይሄም ራሱ አንድ ለት ብንገናኝ እኔ እጅግ በጣም ደስ ይለኛል ይሄን ማድረግ የምትችሉ አካላት ደግሞ ይሄንን በሚዲያ ዩቲዩብ ላይም ስታዩ ማድረግ ያለባችሁ ነገር ብታደርጉ ምንም ከእናንተ ክብር ላይ የሚቀንሰው ነገር የለም የኔን ደስታ ግን ከፍ ታደርጉታላችሁ እንደገና ደግሞ ስለ ሚሊዮን አብይ የቀዳማይ ተመቤት ወይዘሮ ዝናሽ የዶክተር አብይ ልጆች ኡነቱን እንዲያቁም እናረጋቸዋለን ያለውን ሂደት እንዲያቁ ኡነቱን አውቁ ልጅም ደግሞ በስነ ስርዓቱ ከነሱ ጋር እንዲያርግ በትክክ በርግጠኝነት የተሻለ ፍቅር እየሰጡት በተሻለ ህይወት እንደሚያሳድጉ ታቃለሁኝ ግን ኡነት ያደገ ማደጉ ለሱ ለወደፊት ህይወቱ ማንንም ከሚል ጥያቄ ይተርፋልና ይሄን ብታረጉ እጅግ በጣም ደስ ይለኛል በተረፈ አብዬ ሚሊዮን አብይ እንኳን ተወለድክ አንተ ታምረኛ ልጅ ነህ ትምብቱም ምናልባት ባንተ ይሆናል የሚፈጸመው ይሄ ነው እኔ ማስበውና ያው ይሄ ታሪክ ይውጣ እና ልጁም ልደቱ ይከበርለት እኔንም እባካችሁ ቤተ መንግስት ባለው ፕሮቶኮሉን ጠብቄ እኔም የህግ ተገዢ ነኝ በዛ መሰረት በጋበዝ ደስ ይለኛል ብሎ እንደው ድምጹን አሰምቷል ወነቱን ለመናገር ፌስቡክ ላይም ትዊተር ዩቲዩብ ላይም ባካቹ ይሄ ነገር እንዲሰማ አርጉልኝ ነው ያለው ታሪኩ ደስ ይላል እንዳልናቹ ልብ የሚያሞቅ ታሪክ ነው እና ደሞ በደንብ ተሰምቶ ልጁም ሄዶ ያው ባይወልደውም የመንፈስ አባቱ ነኝ ብሏልና እነሱ የማደጎ ቤተሰቦቹ ናቸው አባትና እናቱ ሆኗል እኔ ግን የመንፈስ አባቱ ነኝና የመንፈስ ልጄን አሳዩኝ ብሏል ያው በጣም በትልቅ አክብሮት ነው እየጠየቀ ያለውና ታሪኩም ደስ ይላል ያንን ለማስተላለፍ ነውና ሙሉን እንዳልናችሁ ሊንኩን ከታች እናስቀምጣላችኋለን ያው ወይ ደግሞ ቪዲዮ ላይ የምታዩትን የጉንጉን ሬዲዮ የዩቲዩብ ቻናል ላይ ገብታችሁ ሙሉን ማየት ትችላላችሁ በተረፈ ደስ የሚል እንደዚህ ተዋናይ ሳጅን መኮንን ከመንፈስ ልጁ ሚሊዮን ጋር እንዲገናኝ ምኞታችን ነው
በተ እንግዲህ ብዙ ተከታዮች አሉን ዩቲዩብ ላይ በደንብ ዜናው እንደምታደርሱለትም ተስፋ እናደርጋለን ለምታደምጡና መሰግናለን መልካም ጊዜ ይሁንላችሁ ሰላም ሁኑ ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል Subscribe Comment Share በማድረግ ቤተሰብ ሁኑ እናመሰግናለን